መስከረም ሲጠባ አዳይ ሲፈነዳ እንኳን ሰው ዘመዱን ይጠይቃል ባዳ እየተባለ ይዜማል። የክረምቱን ጨለማ ገልጦ በፀሐይ ብርሃን ሙቀት ታጅባ አዲስ ዘመን ሲመጣ በአዲስ መንፈስ ሁሉም አንድ ብሎ ይጀምራል። እንደ ኢትዮጵያውያን የዘመን ቀመር ስሌት እንኳን ለ2014 የኢትዮጵያውያን የዘመን መለወጫ በዓል በሰላም አደረሳችሁ። ኢትዮጵያውያን አዲስ አመት አስመልክቶ ልዩ የአውድ አመት ዝግጅት ከአዲስ አበባና ዱባይ በሶደሬ ቲቪና በሶደሬ ዩቲዩብ መስከረም 1 ቀን 2014 ዓመተ ምህረት ከቀኑ 8 ሰዓት ጀምሮ ይቀርባል። አዲስ አበባ ከዱባይ ምን ትማራለች? የጥበብ ስጦታ ከቤተሰብ ዘንድ የህፃናት ልዩ የአባይ መዝሙር፣ አዲስ ዓመትና ዱባይ ሚኒ ኮንሰርትና ሌሎችንም ያካተተውን አስተማሪና አዝናኝ ፕሮግራማችን መስከረም 1 ቀን 2014 ዓመተ ምህረት በዕለተ እንቁጣጣሽ ወደ እናንተ ይቀርባል። አማናማን አማን ይሁን ቸርያሰማ ብራና ማስተዋቂያ ሐላፊነት ወሰነ የግል ማህበር ከሀበሻ ኤክስፓት ጋር በመተባበር በሶደሬ ቲቪ ላይ ይጠብቁን። በዚህ አዝናኝና አስተማሪ ፕሮግራም ላይ ምርትና አገልግሎታችሁን እንድታስተዋውቁ ተጋብዛችኋል።